የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። ነጋን ጎፍታ ኢየሱስ ነጋን ክርስቶስ ኢየሱስ እንዱዋ ከሰኒ ወጭናተው ኢየሱስ ክርስቶስ ኢየሱስ ክርስቶስ ትናንትናም ዛሬ ካለሳ ራሲ እስከ ለዘላለም ያው ነው። አማ በረበራቲ ስማጣ ዛሬ የእግዚአብሔርን ቃል አራሰ ከሌ ዋቀዮ ሼር እናደርጋለን። እንቆደን መግባት ትችላላችሁ። ሴኑ ደንደስ ክብር ለእግዚአብሔር ይሁን። ፍን ዋቀዮ ፈታ የእግዚአብሔር ቃል ስከሌ ዋቀዮ መስማት ያለብን ነው። አገውን ካንቀቦኔ ካንቀምኑዳ መንፈሳዊ ምግባችን ነው። ኛታ አብራቲ ለመንፈሳዊ ጉዟችን ስንቅ ነው። ኛታ አፉራ ገላ ኛታ አፉራቲ የእግዚአብሔር ስም ብሩክ ይሁን። መቃዋ ቀያ ይብፋም። ስለዚህ የእግዚአብሔርን ቃል መስማት ከናፊስ ድብዋ ቀዩ ረገውን ከማንኛውም አደጋ ይጠብቃል። በላከም ራሌ ነማይካ የእግዚአብሔር ስም ተመሰገነ ይሁን። መቃዋ ቀያ ይብፋም። አሁን መግባት ትችላላችሁ። አመሰግኑ ደንደሱ የእግዚአብሔርን ቃል መስማት ድብዋ ቀዩ ረገው ሰውን እድለኛ ያደርጋል። ጨራ ነሞታብ ጨራ ማርያም ማርያሜ የእግዚአብሔርን ድምጽ በሰማች ጊዜ ሰገሌ ዋቀዩ የሙደገስ ክርስቶስ እምሮን በመስማማበት ጊዜ ሰገሌን ክርስቶስ ሲሪ የሙደገስ ማርታ ብታስጨንቅም ማርታን ለናረክስት እሷ ግን በክርስቶስ ይገስሮና ሸንገሩ ሚለ ክርስቶስ ሲረተይሰ የእግዚአብሔርን ቃል ተሰማ ነበር። ድቢ ዋቀዩ ረገስ ተፍተ እንደ ሊዲያ ያሉ ሰዎች ካናካ ሊዲያ ፋስ በሐዋርያት ዘመን በራየር ገሞታት ጌታ ልቧን ከፈተላት ዋቀዩ ለጠሽ በኔፊ በጳውሎስ የምናገረው እግዚአብሔር ጳውሎስ ከሳ ዋቀዩ ድበቱ የእሷን ልብ ከፈተላት ለጠሽ በኔፊ ለካ እግዚአብሔር ልብን ይከፍታል። እዳን ዋቀዩ ለጠይ ለማባ የምላስ የልብ መዘጋጀት ከሰው ዘንድ ነው ይላል። ቆጴን ለጴዳ ነዋቡኬዳ ጀዳ የምላስ መልስ ግን ከእግዚአብሔር ዘንድ ነው። ዴቢን ረባገር ዋቀዩ ቡኬዳ ጀዳ ስለዚህ ለተዘጋጁት ከናፊስ ረቆ ጳኒ እግዚአብሔር ቃሉን ያቀርባል። ዋቀዩ ድብሳን ከና ከግብጽ ምድር ያወጣው መልአክ እግዚአብሔር ነኝ ብሎ ይናገራል። እንብየም ስሪ ሲባሴ ዋቀዩ አፊን አስፋ እሞለዋለሁ አፋን ከባኒ ሲፊንጉ ተጀዳ ዛሬም እግዚአብሔር ሐረሌ ዋቀዩ ለምፈልጉት ነማበር ባደታኒ ይገለጣል ይትሙለታ እግዚአብሔር ፍለጋን ይፈልጋል። ዋቀይ በርባጭ በርባጭሳ በርባ ዋቀይ በርባደቹን በርባጭሳ ስለዚህ እግዚአብሔርን እንፈልግ ከናፊስ ዋቀዩን በርባደን ትልቁ መሻታችን በርባ ፈዲንገኝ ንጉዳን የእግዚአብሔር መንግስትና ጽድቁን ነው። ሞቱማ ዋቀዩ ቀጀሊ ነው። ምክንያቱም ማሊፊ ኢየሱስ ክርስቶስ ሲናገር ጉፍታን ከ ኢየሱስ ክርስቶስ ሲሮዱበት አስቀድማችሁ ዱርሳቲ የእግዚአብሔርን ሞቱማ ዋቃ የእግዚአብሔር መንግስትና ጽድቁን ፈልጉ አለ። ሞቱማ ዋቃ ኩሂ ቀጀልማ ሰባር ባደዳ ጀዳ ስለዚህ የእግዚአብሔርን ጽድቅና መንግስት ከፈለግ ከናፊሲ ሞቱማ ዋቃ ቀጀልማ ሳይና በርባነ በምድር ላይ ያሉት ነገሮች ወንቶን ለፈረጅራተን ተጨማሪ ነገሮች ናቸው። እትደበለታ የእግዚአብሔር መንግስትና ጽድቅ መፈለግ ማለት ሞቱማ ዋቃ ፍቃጀልን ሰፈር ባደችው ጀቹኒ እነዚህ የሚጨመሩ ነገሮች ወርት ደበለታታን ይጎላሉ አይደለም። ይሄን ይረቱን ጀል ጳውሎስ ሲናገር ጳውሎስ የሞድበት አምላኬ እንደ ባለ ጠግነቱ መጠን ዋቅንከ አካ ዋቁማ ሳሰጉቱቲ በሚያስፈልጋችሁ ነገር ወንታ ሲንበርባችሁ እንደ ይሙላባችሁ ይላል። ሲኒ ፈጉቱ ጀል አዎ። ስለዚህ እግዚአብሔርን ስንፈልግ ከናፍስ ሲሮዋ ቀየም በርባደኑ እንደ ባለ ጠግነቱ ነው እግዚአብሔር የሚባርከን። አካ በዳዱማ ሳተቲን ወይፒሳ እግዚአብሔር ባለ ጠግነት ማለቂያ የለውም። በዳዱማ ዋቀዩ ዳዱማ ይንቀፉ። ስለዚህ ሰው እግዚአብሔርን ሲፈልግ ከናፍስ ነምን ይሮዋ ቀየም በርባደቱ ምስኪን አይሆንም ማለት ነው። ደሃ እየሰንተው አንዳንድ ጊዜ ሰዎች እግዚአብሔርን ሲፈልጉ ለማን እቺ ተቆጣቆይ ነው ዋጋ የምበርባደታን
እግዚአብሔርን መፈለግ ድሃ የሚያደርግ ነው የሚመስላቸው። ዋቀዩን በርባዳቸው ወንታ እየሰሳን ጎርሳን ተፈቃጣ ነገር ግን እግዚአብሔር ባለጠጋ አምላክ ነው። ገሩ ዋቀዩ በራራ እንደ ፍቃዱና እንደ ሐሳቡ አከፈደጃ ለለሳት የሚያስፈልገንን ነገር ሁሉ ይሰጠናል። ዋነኑ በርባጭ ሱንድ መሳኑ ንፍኩታ። አዎ ለዛ ነው በብሉይ ኪዳን ከናፍስ ከኩሞ ፋኬ ሰጥ ጥቂት ያከማቸ አላጎደለም ይላል። ነምርጥኖ ወለቲቃቤ እኒራቱ ጀጣ ትንረን እትንረን ነጀጣ ብዙም ያከማቸም አላተረፈም ይላል። ነምኒ ባየ ወለቲቃቤስ እኒራና ራፋን ታነጀ። ያው እግዚአብሔር ልካችንን ያውቃል። ዋቀዮ ልካችንን እግዚአብሔር ያውቃል። የሚያስፈልገንን ልክ ያውቃል። ወንደር ወርባች ሱንደሳ ቂጣም በካ ከብለ እግዚአብሔር ይሁን ዋቀየ ፍልፍና ተው። ስለዚህ ጸልየን ወደ ቃሉ እንሄዳለን። ከናፊስ ከአንዴት ገረዱ ቢዋቀየ ተደም ታችን ትጸልያለች። ከዛ በኋላ ወደ ቃሉ እንሄዳለን። የሰማይ ምድር ጌታ አባቶ ይተባረክ። አሜን። ጎፍታ ዋቀው ለፋውል ፋት አሜን። ቻላልኬስ ጉዳዳ አራርኬስ ኦካዳ አሜን። ክብር ተመስገን የኔ ጌታ አሜን። ሃሌሉያ ስሚ ይባረክ አሜን። መቃንከ አይብፈም አሜን። የውልፋታ ዋቀከኛ አራራ ጉዳቱ ሲወከጅራ ክብር ተመስገን። እንዳንተ ያለ በሰማይ በምድር ማንም የለም አሜን። በጌታ በኢየሱስ ስም በዚህ ሰዓት ሲገንድ ደቂቃ ላንተ ሳልፈን ሰጣለን። ወገኖቻችንን ላንተ ሳልፈን ሰጣለን። በጌታ በኢየሱስ የቶቼን ወንድሞቼን ላንተ ሳልፈን ሰጣለሁ። ኦቦሎተኮ ኦቦሌሰኮ ኦቦሌቲኮ ትንደበርሴገና ጅሬኛ ከኛ ስትደበርሴገና መቃ ኢየሱስን እትደርብ አሜን። ወንድሞቼን ወንድሞቼን ላንተ ሳልፈን ሰጣው። ራሳችንን ላንተ ሰጣው። ክብር ይገለጥ አሜን። የልብን ፈቃድ ተናገር። አንድ አፊ አድርገን አሜን። የሰውን ልብ የሚያገኝ ቃል ከሰማይ እየተወረወረ ያንዳንዱ ሰው ስጋ ለባሽ ልብ እንዲገባ ጸልያለሁ። ክብር እንዲገለጽ ጸልያለሁ። አሜን። የልብን ፈቃድ ግለጥልን አሜን። ወንተ አማ በርባዶ ፈጃላ ለከተ እድቢ ሰገሌ ከዋ ቀራ እርኪ አሜን። ለጲና ማከ ሰረብ መከን ሰኑ ልብን ከኒ ኡጋኒ መቃ ኢየሱስ ክርስቶስን ስቡከ ዲገዲ አይቡ አሜን። ሰሚን ከተጅሩና አባና አሜን። ሰማአት በእኛ ትዩ የተከፈተ ይሁን አሜን። በወገኖች ትዩ ሰማአት ይከፈት አሜን። ሰምቶ ማሰማት የሚችል ጸጋ ከላይ ከሰማይ እለቀቅ። አሜን። ክብር ይገለጥ አሜን። ኃይላት ስልጣናት ጥልቃ ባራት ምስጥራት ላንዴ ለመጨረሻ ጊዜ የጽርቁ ሁሉ ጣላት የእግዚአብሔር መንግስት ጣላት የተገለበጠ ይሁን አሜን። ዲን ሞት ማዋቀዮዳ ከን ገለገለ ነታን አፉሪ አሞት ዲያብሎስ ወጂሳ ወጂንከን ገለገለ ያጠው አሜን። እድደይረ ጅሩራት የስመሳራ መቃ ኢየሱስና ጎምፒፎም አሜን አሜን። ሃሌሉያ አሜን። ራስክሌቬቴነ ማስክሪባ ሃልዱ ፕሬዳሎስ ክሪባይል ዶኒኪና ማስያ ሃሌሉያ አሜን። ኢየሱስ ክርስቶስ ጌታ ነው አሜን። የሰማይና ምድር ጌታ አባት ሆይ የሰው ልብ መድረስ የምትችል አንተ ብቻ ካይት ማስክሪባ አልዶኒያስ ትንሹን ትልቁ መድረስ በየሰው ባለበት ሁኔታ ሁሉ መድረስ የምትችል ረጅም እጅ ይላክ አሜን። ረጅም እጅ ይላክ አሜን። ደራሽ መንፈስ በጌታ በኢየሱስ ክርስቶስ ያንንዱን ሰው ልብ እንዲያገኝ ጸልያለሁ አሜን። ተኮን ተኮ ኢልማና ማለጴና ማርገጩ ከንተንተው አፍርኬ አርክከኒ ኤራና ማናሞታ ከቀበቱ አሜን። ጃለልኪ ያራውታ አሜን። እነት ጀተ ሃተው አሜን። ከለኒ ፍልፍኒ ሞሲፋተው አሜን። ዋንተተው ሁንዱ መሳፍልፍነ ሳፍረጥ አሜን። የምደረገው የሚሆነውን ሁሉ ክብሩን ግጠቅልለ ራሴ ውሰድ ጊዜውን ሰዓቱን ለራሴ አድርግ። በጌታ በኢየሱስ ክርስቶስ ባንተ ጀምረራ ባንተ ጨርሳለን። ክብር ተመስገን አሜን አሜን። ይባርካችሁ ወገኖች እግዚአብሔር አብዝቶ ይባርካችሁ። ወረሰንታኒ ዋቀዮ ባይሴስና ኤፒሶ ዛሬ የእግዚአብሔርን ቃል ምናየው ሐራዱ ቢዋቀዮ ከኑ ይላሉ። በዮሐንስ ወንጌል ወንጌለ ዮሐንስ ምዕራፍ 10 በቆና ቁራን 7 እስከ 15 ያለውን ነው። ተርባቲ አንጋ ቁረሻኒቲ ዘ ቡክ ኦፍ ጆን ቻፕተር 10 ቨርስ 7 ስሩ 15 በጌታ በኢየሱስም መጀመሪያ በአማርኛ ነባለሁ። ኢየሱስም ደግሞ አላቸው እውነት እውነት እላችኋለሁ እኔ የበጎች
በርነኝ ከኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣው። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው በጎቹም የእርሱ ያልሆኑትን ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትተው ይሸሻል። ተኩላም ይነጥቃቸዋል፣ በጎቹን ይበትናቸዋል። ሙያተኛ ስለሆነ ለበጎቹም ስለማይገደው ሙያተኛው ይሸሻል። መልካም እረኛ እኔ ነኝ። አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል። ነፍሴን ስለ በጎች አኖራለሁ። ረምፋን ብብሳ ቦቆና ቁራን ለኮብሰ ተርባ መቁረሸነት ኢየሱስ አመስ ዱጉማ ዱጉማን ስንትማ አንበልበለ ሆሎታ ወሪና ዱራ ዱፈኒ ከራብራት ይልጠኑ እንድኑ ሀቱዳ ሳምቱዳ ሲ ሆሎን ገሩ ኢሳኒን ነገኘ በልበልቺ አና እኒ አና ኖልገሉ ህንፈያ ወሪንገላ ገዲስን በአ ኤሪቸስን አርገታ ሀቱን ዋንብራፍ እቱንተይን ሀቱዳፍ ቃሉዳፍ በሌሱዳፍስ እንፍት አንገሩ ሆሎን ጅረኛ ሀቀባተኒፍ ራፋ ሰቀባታኒፍ ዱፌረ ጀድ የሱስ ትክሴ ጋሪን አና ትክሴን ጋሪን ልቡ ሳው ሎታፍንኬና ትክሴ ዱጋውቱ እንተይን ብተሜ ከነ የጉ ሆሎንስ ከንሳ ከን እንተይን የይኖ ሎተታ እፉም የሟርጉ ሆለተ ኢሴ እንበቀታ የይንሲ ሆሎታ ቡተቴ ወራፈን እንብትምሳ ነምችሱን ብተሜ ዋን የጉፍ ሆሎታ ፍንሙ ትክሴን ጋሪን አና አኒ ሆሎተኮ ቤካ ሆሎኒኮስ አነ ቤኩ አባን አኩም አነ ቤኩ አኒስ አኩመን አባ ቤኩ አኒፍ ሆሎኒኮ ወልቤግና ልቡኮስ ሆሎታፍ ነንከና ጀ የአምላካችን እግዚአብሔር ስም ብሩክ ይሁን። መቃን ዋቀዩ ገኛ ከነትፋም ያተው በዚህ ስፍራ ላይ የምናገረው እድዮ ከነት ከንዱበትም ፍጹም ሰው የሆነ ራወቴ ለማቀንጣይ ፍጹም እግዚአብሔር የሆነ ራወቴ ዋቃ ቀንጣይ የስላሴ አካል የሆነው ቃመ ዋቃ ሰደን ተኮ ቀንጣይ ኢየሱስ ነው። ኢየሱስ ይላ ምን ይላል? ማልጀላ እውነት እውነት እላችኋለሁ ይላል። ጉማ ጉማን ሲኒ እንጀላ ይላ የተስሉሱ በተለይ ዮሐንስ ወንጌል ላይ ምን ደጋግሞ ይጠቀማል? እውነት እውነት እላችኋለሁ ብሎ ነው። ጎፍታን ከኝ ኢየሱስ ክርስቶስ የሮባዬ ማል ደደበለ ፈየደማ ኡጋ ኡጉማ ሲኒ እንጀላ ጀታ እውነት እውነት የሆነው ከእግዚአብሔር ብቻ ነው። ኡጋኒ ዋቀየ ብራድ አንዳንድ ጊዜ ምድራችንን ስንመለከት ሲያተኮተኮቶ የሮ ለፈከኛ ይላሉ። በምድር ላይ የምደረገውን ነገር ስናይ ለፈረት ዋንተ ቆደሙ የሞርግ ነው። በመስራ ቤት በሉ ዋጅነት ሰጠው፣ በቤተ ክርስቲያን በሉ ወልዳ ክርስቲያን ሰጠው፣ በአንዳንድ በካምፓኒዎችም በሉ ካምፓኒው ተከሰተ ሰጠው፣ በማንኛውም ስፍራ ኤስ መጥዩ ከፊት ለፊታቸው እውነት መስላለሁ። ዱረቲ ኡጋፈካት ፊት ለፊታቸውን ስናይ እውነት መስላለሁ። ድረሳኒ የሞላሉ ኡጋፈካት በስተጀርባቸው ግን በውሸት ተሞላ ነው። ዱድሳይዱ በገሩ ሶበት ካን ጉቴ ፊት ለፊታቸው እውነት መስላል። ዱድሳይን ኡጋፈካት በስተጀርባ ግን የውሸት ማአት ነው ያለ። ዱድሳኒ ዱባ ሶበባ የቱጅራ የተቀቡት ከፊት ለፊታቸው ማለት ነው። ቀለም ሲቀባ ፉል ድረሳኒ ታሉ የሞዲባታን ቀለማቸው እውነት መስላል። ሀሉንሳኒ ኡጋፈካት ግን የተሰሩበት መሰረት ውሸት ነው። ራካኖ ጀተ መንገሩ ሶብ አዎ፣ ብዙን ጊዜ በዚህ ምድር ላይ
የሮ ባየር አፊ ቢየ ለፋከን ረት ብዙን ጊዜ ሰዎች የራሳቸው መከላከያ ወይም ዲፌንስ መካኒዝም አላቸው ነሞኒ የሮ ባየር አፊ ዋንተቲን ኦፍ ኦራ ኦርካኒ ዋንተ ባየ ቀቡ በውሸት የተያዙ ሰዎች ሶባን ወርቀማኒ ነሞኒ ባየን መሰረታቸው ውሸት የሆነ ቡርሳኒ ሶባ ከንታይ ቀደም ብለው ደፈኒ በእውነተኞች ላይ ወረዱ ጋርት ጣታቸውን በመቀስተር ቁበት ቀቡዳን አሰተኞች ይላሉ ሶብዶ ተጀል አሳቾች ይላሉ ወረደ ጎግርሲቶ ተጀል ነገር ግን አታው ማለት ብዙን ጊዜ እነሱ ይሄ አንዳንድ ጊዜ በአማርኛ አባባል የፈሪዱላ ነው የሚባለው አይሮ ተኮተኮ ጅቺሳ ኦሮሚፈሳ ኡሌ ሶዳታ ኡሌ ደቤሳ ተጀላ አዎ አንዳንዴ እንደዛ ምዙም ጊዜ እውነተኞችን ለማሳጣት ይጥራሉ የሮባ የዳፎር ዱጋታን አብሲሱ ይረከቶ ይጨራ ይያሉ ይጨራ ያው ሰለሞን ራሱ ተናግሯል ሰለሞን ይዩድበት ያ ከፀሐይ በታች ያየሁት ከንቱ ነገር አለ አዱ ገርት ከነናርጌ በፍርድ ስፍራ ወይ ባሶ በፍርድ ስፍራ ለፋ ሙርቲ ተሶ ሙርቲ በፍርድ ስፍራ ኃጢአት እንዳለ ነው ተናገረ ለፋ ተሶ ሙርቲ ጅሩቲ ጭቡነ ከጅሩቲ ዱባቴ ስለዚህ እውነት ቢፈለግ ላይገኝ ይችላል ማለት ነው ከናፍስ ዱጋይ ወርባዳን አርገሙ ኢሱዳንዳ እውነት ያዘ ላይገኝ ይችላል ማለት ነው ዱጋ ከንቀበቴ አርገሙ ኢሱዳንዳ እውነትን ለማግኘት ብዙ ጥረት ይፈልጋል ማለት ነው ዱጋ ወርባቻፊ ባዬ እቲ ደደቡ ወርባጅሰ በቀላሉ የሚገኝ አይመስልም አኩመሰል ባተርገቹ አንተ ፈካቱ አርገደም ፈካቱ እነን ያወቀ ኢየሱስ ካነቀም በቀ ኢየሱስ እንደዚህ አለ እውነት እውነት ላቸዋለሁ አለ እግማን ስነን ይችላል አለ ይህ ቃል ከእግዚአብሔር ብቻ ነው ድብንኩ ጓቀይ ወከዳ ከፊል ለፊቱም እውነት የሆነ ድርሳት ዱጋ ከንታይ ኳላ እውነት የሆነ ዱብሳት ዱጋ ከንታይ የእግዚአብሔር ነው ሰገለ ዋቀዩት ምድራዊ ነገሮች ወንት ብዬ ለፋራ የሚከናወኑት ነገሮች ምጀታኒ የሚሰሩት ነገሮች ወሮ ወጀተመን ከፊል ለፊታቸው ፉል ድርሳኒ እውነት መስላሉ ኡጋ ፈካታ በስተጀርባቸው ግን ውሸት ነው ትድሳሩ ቢገርሰውባ ተቀባብቶ ነው ማለት ነው እትዲባቹ እትዲባታኒ እትዲባኒ ትወጭራ አዎ ነገር ግን ከእግዚአብሔር ሆነ ግን አታው ማለከ ዋቀየ ቡከዳ ፊለፊቱም እውነት ድርሳት ኡጋ ኋላም እውነት ነው ድርሳሉ ቢስ ኡጋ በከፍታውም እውነት ነው ወልከው ማትስ ኡጋ በዝቅታም እውነት ነው ገዲቡ እብትስ ኡጋ መጀመሪያ ስርስ ሰድም እውነት ነው ይወድ ነቀተስ ኡጋ እውነት እውነት የሆነው ከእግዚአብሔር ብቻ ነው ዱጋር ዱጋ ከንታይ ዋቀየ ዱዋዳ እርሱ ነው እውነት ማለት ኢየሱስ ነው ዱጋጀቹን ኢየሱስ እውነት ኢየሱስ ነው ዱጋን ኢየሱስ እንደዚህ ያለ አከሰ እውነት እውነት ላቸዋለሁ ምሎ ብዙ ጊዜ ተደጋግሞ በዮሐንስ ወንጌል ላይ ተጠቅሷል ዱጋ ዱጉማን ሲነን ጀርጀቹኒ የሮባ የራፍረደ ደብየሜ ወንጌል ዮሐንስ ከነከሰቲ ካፋሜራ ጌታ ኢየሱስ እንዲህ አለ ወልታን ኢየሱስ ሰከስ ጀለ እኔ የበጎች በር ነኝ አለ አኒ በልበለ ወሎታት ጀለ እኔ የማን በር ነኝ አለ አኒ ማል አኒ በልበለ የኙት ጀለ የበጎች በር ነኝ አለ በልበለ ወሎታት ጀለ አዎ እ የበጎች በር እኔ ነኝ አለ በልበለ ወሎታ አና ጀለ አንዳንድ ሃይማኖቶች አማንቲቶ ኮቶኮ አንዳንድ አመለካከቶች ኢላቺ ተቆጠቆ ከክርስቶስ ውጪ ክርስቶስ ይራአለ መዳን ያለ ይመስላቸዋል ፈይኑ ወንጀል ተፈቀደ ነገር ግን አታው ማለት የበጎች በር ማን ነው በልበል ይወልታ እኙዳ ኢየሱስ ብቻ ነው ኢየሱስ ድዋል ኢየሱስ ብቻ ነው ኢየሱስ ድዋል ማርያምም አይደለም ማርያምስ ምቲ አይደለችም ምቲ የበጎች በር የእግዚአብሔር ልጅ የናዝረቱ ኢየሱስ ነው በልበል ይወለታ ኢየሱስ ክርስቶስ ነማ ናዝሬቲ ክርስቶስ ምን ብሎ ተናግሯል
እውነት እውነት እላችኋለሁ ብሎ ነው ተናገረ። ክርስቶስ ማልጀረ ኡጉማ ኡጉማን ሲኒን ጀራ ጀረ። አዎ የበጎች በር ማንኛ አለ? በልበሌ ወለ ታራየኝ ጀረ። እኔ ነኝ አለ። አና ጀረ። ኢየሱስ ጌታ ነው። ኢየሱስ ጎፍታ። እኔ ብሎ መናገር አና ጀረ ከንዱበት የሚያስደስት ከነመገመችሱ እኔ ብሎ ስናገር አና ጀረ የሙድበት የሚያምርበት ከርቲ በሬቱ ኢየሱስ ብቻ ነው። ኢየሱስ ድዋር። ኢየሱስ ብቻ ነው። ኢየሱስ ድዋር። እውነት ኢየሱስ ብቻ ነው። ኡጋን ኢየሱስ። እውነትን ኢየሱስን ያዘ እምነት አመንቲን ኢየሱስን ቀበቴ። እውነትን ያዘ ሃይማኖት ኡጋ ካን ቀበቴ አመንቲን ኡጋ ቀበቴ ኢየሱስ ነው። ኢየሱስ መሰረቱ ኢየሱስ ነው። ቡር ኢየሱስ። ለዛ ነው ሐዋርያት ላይ ሲናገር ከናፊቲ እርገሞት ረቲ አቋድበተሜ በሐዋርያትና በነቢያት መሰረት ላይ ታነጻቸዋል ይላል። እርገሞት አብራጆ ተረቲ እጃረምተኒት ጀር እርሱም የማይዘኑ ራስ ድንጋይ እንስሞ ቡርሳ ኢየሱስ ክርስቶስ ነው። ዳግቻ ጀር ኢየሱስ ክርስቶስ የማይዘኑም ራስ ድንጋይ ቡሪ እጃርስቻ ኢየሱስ ክርስቶስ ረቲ ጀር አሜን አሜን። የማይዘኑም ራስ ድንጋይ ማን ነው? ቡሪ ዳግቺ እኙራ ኢየሱስ ነው። ኢየሱስ በኢየሱስ ላይ የተመሰረተ ማንኛውም ሰው ኢየሱስ ይረት ከነጃረም እኛም ትዩ እርሱ እነተኛ ነው። እንኒ ዱጋር በክርስቶስ ኢየሱስ ላይ የተመሰረተ ሰው ክርስቶስ ኢየሱስ ይረት ከነጃረም ነምኒ ቤቱን በአለት ላይ የሰራ ልባም ሰው ይመስላል። ማነሳ ዳጋረት ከነጃረተ ነማ በካ ፈቃታ ነገር ግን አተው ማለት ቤቱን ባሸዋ ላይ መሰረተ ማነሳ ዳጋራ ጭረጭረት ከነጃረተ በክርስቶስ ላይ ያልተመሰረተ ክርስቶስ ረት ከነጃረን በክርስቶስ ላይ መሰረቱን በክርስቶስ ላይ ያላደረገ ቡረሳ ክርስቶስ ረት ከነጎረን ሰነፍ ሰውን ይመስላል። ነማ ጎዋ ፈቃታ እርሱ መሰረቱን በኢየሱስ ላይ አላደረገም። እንስ ቡረሳ ክርስቶስ ይረንጎረን ስለዚህ ካናፊስ ለክርስቶስ አቻ የለውም። ክርስቶስ ፈቀኝን ቀቡ ስለበጎች ስናገር ወይ ወለታ የሙድበቱ ከኔ በፊት የመጡሉ ሌቦችና ወንበዴዎች ናቸው አለ። አናድሮ ካንፈኒ ወራሃቱ ዳፍሳምቱ ደጀ በሩ ግን እኔ ነኝ አለ። በልባሊ አናጀደ የመንግስተ ሰማያት በር ኢየሱስ ነው። በልበል ሞትማ ዋቃዳ ኢየሱስ ያለ ኢየሱስ መንግስተ ሰማያት መግባት አይቻልም። ኢየሱስ ማለ ሞትማ ዋቃ ገሉን እንደንዳ ያለ ክርስቶስ ይውቀና በቤኩም ዘ ክርስቶስ ይቲን አላ ማንም ሰው ነሚ ከሚለ በበሩ ማለፍ አይቻልም። በር በልበላ እንደርቡ እንደንዳው በሩ እኔ ነኝ አለ። በልበል አናጀደ በኔ የሚገባ ቢኖር ይላል አናን ከንገሉ ወጀደ በክርስቶስ የሚገባ ሰው ክርስቶስ ይን ከንሰኑ ምንድነው አለ። ማል ጀደ እንደዚህ ነው ብሎ ነው የምናገረው። አከስ የለበታ በኔ የሚገባ ቢኖር ይድናል አለ። አናን ከንሰኑ ይፈየ ጀደ በሌላ አላለም። ከምብራራን እንጀን በቅዱሳን መላእክቶች ስም አላለም። እርገሞታ በቃ እርገሞት ከምብራራን እንጀን በቅዱሳን መላእክት ስም አይደለም። እርገሞታ ቁልቁሎታ አላን እንጀን መጽሐፍ ቅዱስ ላይ አልተጻፈም። ጫፈተ ቁላራቲ መጽሐፍ ቅዱስ አይልም። ጫፈኒ ቁላን እንጀን መጽሐፍ ቅዱስ አይመሰክርም። ጫፈኒ ቁላን ጋምባኒ የእግዚአብሔር መንፈስ አይመሰክርም። አፉሪ ዋቀዮ ጋምባኒ ነገር ግን ቃሉ የምለው አተው መልድ ቢዋቀዮ ከንጀሩ በኢየሱስ ብቻ ነው የምለው። ኢየሱስ ድዋር አንጀን በአምላክነቱ ዋቅማሳ በማንም ድርድር የለንም። ካሜንዩ በቋም ምንድን ነው በአምላክነቱ ማንም ተወዳዳሪ የለውም። ዋቅማሳ ወጅን ከንቲን ቀጣቶ እንጀሩ ወኪን ካደርጎም እንጀሩ እግዚአብሔር ዋቀዩ አዳምና ሔዋንን ሲፈጥር አዳሚ ፊ ሔዋንን የሞኦሜ
ከመለኮቱ አንዱ እንደሆነ አይደለም ኡማ ከሰቶ ኮካታኒ ሚቲ ኖ አይደለም አከስሚቲ አይደለም አከስሚቲ ማንም ፍጥረታዊ ሰው እኝ ኡማምኒካም ፈጣሪ ሊሆን አይችልም ኡማታው እንደንደው ከአዳምና ከህዋን የተፈጠረ ከህዋንና አዳሚ ፊ ህዋን ረካን አለታ ከአዳምና ከህዋን የተፈጠረ ማንም ሰው አዳሚ ፊ ህዋን ረካን አለታ ነሚከሚለ አምላክ ሊሆን አይችልም ወሃቀታው እንደንደው ከአምላክ ጋር መስተካከል አይችልም ወቃው ጅኒን ወልዶካ ቅጣቹ እንደንደው ከአባ ከአዳምና ህዋን ተወልዶ አዳሚ ፊ ህዋን ረላተ አምላክ ሆኖ ዋቀ ከንታይ በመንፈስ ቅዱስ የተጸነሰ አፍሮ ቁልቁሉ ዳንካኒ ኡልፈፈመ ጌታ ኢየሱስ ነው ጎፍታ ከኢየሱስ ይላል ከዛ በቀር ካናራ ካናፌ መልክ የመለኮትን ቃል ዋቃ ኡማማ የመለኮትን ኃይል ኡምና ዋቃ ጉዳ መለኮት ኃይልን ለሰው አንሰጥም ዋንተ ዋቀዮ ኡሜ ነማቲንገኒ ነው እግዚአብሔር ለሰው ልጠቀም በሰው በኩል ልጠቀም ይችላል ዋቀዮ ነማቲ ፎ ፈየደሞኒ ደዳ ስለዚህ ካናፊስ እግዚአብሔር ብቻ ነው አዳኝ ዋቀየዱ ዋራ ፈይሳን በኔ የሚገባ ይድናል ይላል አናንከሴናን ኢንፈዩ ጀዳ ያለ ክርስቶስ ግን መዳን አይቻልም ክርስቶስ ይመለይ ፈይኒ ከብራን እንጂ በኔ የሚገባ አናንከሴኑ ይገባልም እንሰናስ ይወጣልም ኢምባስ እንገለስ መሰማሪያም ያገኛል ገገሳ ሲነርገታ መሰማሪያም ያገኛል ገገሳ ይነርገታ እግዚአብሔር የሚያሰማራቸው ዋቀዩ ካን ገገሱ በበሩ የሚገቡትን ነው ከራበልበላ ካን ሰነኒዳ ከዛ ውጪ ካናራላ በበሩ የማይገቡትን ከራበል በላከን ሰኒ እነሱን እሳኒን ለነሱ መሰማሪያን አይሰጥም እሳኒ ፍትከንተው ከብል ለእግዚአብሔር ይሁን ዋቀየ ፍልፍናተው ሌባው ለሰርቅና ሊያርድ ሊያጠፋ እንጂ ይላል ሀቱኒ ቃሉ ዳፊ በለሱ ዳፊ ይጀዳ በመጽሐፍ ቅዱስ ውስጥ ሌባ የተባለው ጣፈተ ኩላ ከሰት ሀቱ ከንጀዳሜ ዲያብሎስ ነው ዲያብሎሲ ሁልጊዜ እግዚአብሔርን የምቃወም የረውን ድማዋቀየው ከመርሞ የእግዚአብሔር መንግስት ተምቃውም ሞቱማዋቀየው ከመርሞ ሁሉ ግዜ ጣላት የሆነ የረውን ድማዲና ከንተኤ ዲያብሎስ ነው ዲያብሎሲ እርሱ ይሰርቃልን እንን ያታጀዳ ለምን መስረቅ ብቻ ማላ ነው አነ ድዋዳ ሊያርድ እንቀላይዳ ሊያጠፋ እንበለሰስ የሚያርድ ካንቀሉ የሚያጠፋ ካንበለስ እርሱ ዲያብሎስ ነው እንስ ዲያብሎሲ ሰው ማረድ አለብኝ እምል ነማቀሉን ቀወቀንጀዱ ሰውን የሚያርድ ነማቀንቀሉ ሰውን የሚገድል ነማቀኒ አጀሱ ሌባ ሀቱ ወንበዴ ሳምቱ ዲያብሎስ ነው ዲያብሎሲ ስለዚህ ከዚህ ውጪ ከናአለ እንደዚህ አይነት የሚያደርግ ከናከሲ ከንጎል ከክርስቶስ አይደለም ክርስቶስ ብረሚቲ ታኩላ ነው ያይጣ የሚያርድ ካነቀሉ የምሰርቅ ካነቱ የምገድል ካነጀሱ ወንበዴ ሀቱ ታኩላ ነው ያይ አዎ የወንበዴ ሀቱን የታኩላ ያይን መገለጫ በመንድን ነው ከርቲ ሙለታኒ ማለቶን ሳኒ ይሰርቃል ሄናታ ዛሬም አረለ የምሰርቁ ከነጠን የሚገሉ ከነጀሰን ነፍስ የሚያጠፉ ልቡ ከመለሰን እነዚህ ታኩላዎች ናቸው ኢሳንኩኒ የዮታ ከዲያብሎስ የተላኩ ዲያብሎስ ቡኬላ ከነርገመኒዳ የዲያብሎስ መሳሪያዎች ናቸው ሜሻ ዲያብሎሲቲ ሃሌሉያ ክብር ለእግዚአብሔር ይሁን ዋቀዮ ፍልፍናታ ባንጻሩ ግን በተቃራኒው ፋላንስ አገሩ እኔ ህይወት እንዲሆንላችሁ አኒ ገሩ ጅረኛ ስኒ ተውዳፍ እኔ ህይወት እንዲሆንላችሁ አለ አኒ ጅረኛ ስኒ ተውዳፍ ኢየሱስ እኔ ያዘ ሰው
namni yesusin qabate ine hiwot ndiwonillachu ale anjirenya tawfitifi yesusin etekabbalachu sowoch yesusin kanargattan dess balachu gemada hiwotin agenyitachual jirenya argattanit hiwot yale yesus kantu no jirenya yesus ra ala akasmani ኢየሱስ አለኝ የምል ሰው ኢየሱስን ቀበለም ንጀዱ ህይወት አለው ጅረኛ ቀበ ህይወት ያለው ሰው ጅረኛ ነው የሚቀበው ኢየሱስ ያለው ሰው ነው ነማ ኢየሱስን ቀበለ ከበለ እግዚአብሔር ይሁን ዋቀየው ፈነቀው እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣዋለ አን ጅረኛ ከሰኔታው ከሰኔ ባየቱ ፈን ወፈጀዳ እንደሌባ አይደለም ማለት ነው አካቱ ምት ይጨጨዳ ዳብሎስ ሰውን አለማዊ ነገርን የሚያሳየው ዳብሎሲ ወንተ በየለፋ ወንና መገርሲሱ ሊያርድ ነው ቃሉፍ ጀሬቲ ለሰርቅ ነው ሀቱፍ ጀሬቲ ከእግዚአብሔር መንግስት ሊያጎደልን ነው ሞትማ ዋቀዩ ራህርሱ ጀሬቲ ከእግዚአብሔር መንግስት ለማጉደል ሞትማ ዋቀዩ ራህርሱ ዳፍ ዳብሎሱን ግዜ ታጋል ዳብሎሲ ሮንድማ ነማ አማ ለዛ ነው መልካም ረኛ እኔ ነኝ አለ ካናፊቲ ተሰ አማናማን አናጀለ በብሉ ክዳን ራሱ ካኩ ሙፋቂ ሰትዩ ዳዊት እንደዚህ አለ ዳዊት አከስቲ እግዚአብሔር ረኛ ነው አለ ዋቀዩ ተሰ ኮትጀ የሚያሳጣኝ የለም አለ ከነደብሲሱ እንጀሉ ጀለ በብሉ ክዳን ራሱ ዳዊት እንደዚህ ተንብዩአል ብሉ ካኩ ሙፋቂ ሰትዩ ዳዊት አከናጀለ ራጀረ እግዚአብሔር እረኛዬ ነው አለ ዋቀዩ ተሰ ኮትጀ የሚያሳጣኝ የለም አለ ከነደብሲሱ እንጀሉ ጀለ አዎ ዛሬ እግዚአብሔር እረኛችሁ የሆነ ሰዎች ሐራ ተሰ ከሰን ዋቀዩ ከንታይ የሚያሳጣችሁ የለም ከነሲን አብሲሱ እንጀሉ ምናልባት የሚያሳጣችሁ ታሪ ከነስ ዋንትስን አብሲሱ ብዙ ሊሆኑ ይችላሉ ባየተው ደንደው ግድ የለም ረክን እንጀሉ ቃል አለ ሰገለ እንጀራ እርሱ ምንድነው እንስማኝ የሚያሳጣችሁ የለም ከነሲን አብሲሱ እንጀሉ ጌታ ኢየሱስ ደግሞ በአዲስ ኪዳን ጎፍታን ከ ኢየሱስ ሞ አከኩ ሐራ ከሰቲ መልካም ረኛ እኔ ነኝ አለ ትሰ ጋሬን አናጀለ ስለዚህ ወገነ ከናፍስ ፍሮታኮ ክርስቶስን ተቀበላችሁ ክርስቶስን ከፍረጣን ክርስቶስን የግላ ዳኛችሁ አድርጋችሁ ተቀበላችሁ ወገኖች ክርስቶስ ፈይና ከሰን ኡጋከን ከይሰን ጎጎረጣን ደስ በላችሁ ገመዳ እልል በሉ እልል ጀራ አጨብጭቡ አርከወልትር ኮተጣ ክብር ለእግዚአብሔር ይሁን ፍንዋ ቀዮ ፈጣው ምክንያቱም የነፍሳችሁ እረኛ ኢየሱስ ነው ማሊፊ ኢየሱስ ትክሴ ልቡ ከሰኒት ኢየሱስ እረኛችሁ ነው ኢየሱስ ትክሴ ከሰን መልካም እረኛችሁ ኢየሱስ ነው እትሴ ጋሪን ኢየሱስ ከሰን ክርስቶስን ያዘ ሰው መልካም እረኛ ነው ለምን ክርስቶስን ቀቡ ትሴ ጋሪ መልካም እረኛ ነው ኢየሱስ ትሴ ጋሪ ለኢየሱስ ስለዚህ መልካም እረኛ አለን ከናፊሲ ተክሴ ጋር ይቀምና አየር አለቆች ስልጣናት ወርቅልን ሰራው አፉሪ አሞት የዲያብሎስ ወፎች ሲምብሮን ሰይጣናታ የዲያብሎስ መሳሪያዎች ሜሻን ዲያብሎስ የዲያብሎስ አፈቀላጤዎች አፋን ሰይጣና ወርታ የዲያብሎስ ሰዎች በበዙም ወርድ ወሪ ወጂ ነሞታ ሰይጣናታ አንርገማን አንፈራ እንሶዳን ምክንያቱም ማሊፊ መልካም ረኛ ተሰጋሪ ኢየሱስ ነው ኢየሱስ መልካም ረኛው ነው ኢየሱስን ይዘናል ተሰጋሪ ሰተ ኢየሱስን ቀበነ ጅራ ኢየሱስ ኢየሱስ ነፍሱን ልቡሳ ስለበጎች ያኖራል ሆሎታቲፍ ከነራ አሁንም ጠበቃችን ነው አሙ መለወ ቢዳ በእግዚአብሔር አብ ቀኝ ተቀምጦ ምርጋ አባታ እ ስለኛ ጠበቃ ጥብቅና የቆመ ኢየሱስ ነው ወይ ከኛ ፍከን አባቴ ጅሩ በጣም ምገርማችሁ ባየዋን ስንቡ ምድራዊ ጠበቆች ወቢወርታ አኒ ቢየለፋ ከነረቲ ልረቱ ይችላሉ ሙአሙ ደንደው የኛ ጠበቃ ግን ወቢን ከኛውከን አቡካቶ የኛ ጠበቃ ግን ማንንም ልራታው አይችልም ወቢ ከኛ ዮኪና ቡካቶ ከኛ ከን ሞኡንጅሩ ማንንም ልራታው አይችልም ከን ሞኡንጅሩ
የማንኛውም ሱፕሪም ሃይ ኮርት ሱፕሪም ሃይ ኮርት ልጅቹ ነው ማለት ፍርድ ቤት ነው ላና ዱ ሙርቲን እኒ ኦላናን በአሜሪካ ቢሆን አሜሪካ ለናታ በተባበሩ መንግስታት ድርጅት ቢሆን ሞቶ ተወረው ሊገለን ለናታ እነሱ እንኳን ልረቱ ይችላሉ እሳንለ ሙአሙኒ ደንደው የኛን ተበቃ ምራት አይደለም ወቢከ ነገሩ ከመንጅሩ ከሰውም የለም ናውከለንጅሩ ባየር ላይ ከመበሩ የዳብሎስ ሰራዊቶች ውስጥ የለም ቀለን ሰራው ረፊገኒ ለልቶተ ሰይጣናን ለእናተ በመድር ጥርቅ ያሉ ዳብሎስ መልእክተኞችም አይደለም አቢ ለፋከ ሰወረጅረን ወራ እርገሞተ ዳብሎስ ለእናተ ማንንም ልረታው የማይችል ነው እኙለ ሞከን እንደንደኝ ረጀቾላ ጠበቃችን በእግዚአብሔር አብ ቀኝ ተቀምጧል ወቢንከኝ ምርገባታ አይጅራ ክርስቶስ ያለው ማንንም የማይረታ ጠበቃ ነው ኢየሱስ ያል ኢየሱስ ክርስቶስን ከንቀቡ እኛም ትዩ መውንደንደው ማንንም ልረታው አይችልም እኛም ትዩ መውንደንደው በቀላሉ ማንንም ልረታን አይችልም ሰልፓርማቲ ከነመውንጅ ጠበቃችን በማንንም ስለማይረታ እኛን ማንንም ልረታን አይችልም ወቢከኛ ከመውንጅረፍ ነው ከመውንጅራ ለዛ ነው ለያሱ እንደዚህ ብሎ የተናገረው ከናፍ ያሱ አላከሰለልበት በህይወት እድሜ ያለ በረጅረኛ ከየት ይጀል ማንም አይቋቋም ይማለው እኛዩ ስንድርሱ ጀለኝ እኛዩ ስረቲ እኛም ሲሞርሙ እንደንደው እኛ ሲሞርሙ እንደንደው ወለ በህይወት እድሜ ማንም አይቋቋም ይማለው በረጅረኛ ከየት ከን ሲሞዱ ሞንጅሮ ወለ በህይወት እድሜ ማንም አይቋቋም ይማለው በረጅረኛ ከን ሲሞኡ እንጅሩ ነገር ግን ከሲደንደው እንጅሩ በእግዚአብሔር ቃል የተጻፈውን ዲፒዋ ቀዩ ከሰጥ ካን በራይ ተጠብቀውና ታደርጎ ዘንድ አይኔ ደጊ ወጀዱ አድርገው ራወጡ ጠብቀው ኤጊ በዛን ግዜ ይሮሰና መንገዲ ከራንጌ ይቀናል ያላለው ሲቀጀለ ጀዴ ከብለ እግዚአብሔር ይሁን ወቀዩ ፍልፍነታው ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ ኢየሱስ ሞያተኛ አይደለም ኢየሱስ ካን ሜንዴ ፈሜቲ ሞያተኛ ቢሆን ምን ያደርጋል አብኒ ሜንዳን ከነው ማልጎዳ ታኩላ ሰመጣ ይሸሻል የይየራዱን በቃታ ታኩላው በጎችን ይበላል የጂኒ ዮላኛታ የሌሎችን ደሞ ይነጥቃል ወረካንስን ቡታታ ኢየሱስ ግን ኢየሱስ ሞ ስለበጎቹ ወይ ወሎታቲፊ ነፍሱን ያኖራል ልቡሳከን ከብለ እግዚአብሔር ይሁን ወቀየ ፍልፍናታው መስዋዕት የሆነልን ኢየሱስ አለን አርሳ ከነፍታ ኢየሱስን ቀምና በመስቀል ላይ መስዋዕት የሆነ ኢየሱስ አለን ፈኖረቲ ከነ አርሳ ነፍታ ኢየሱስን ቀምና መስዋዕታችን ነሱ አርሳ ከነፍታ ይደን ያድስ ክዳን መስዋዕታችን እሱ ነው ከቋራቲ ከነ አርሳ ነፍታ ይሳለን በአድስ ክዳን መስዋዕት የሆነልን የእግዚአብሔር ልጅ የናዝረቱ ኢየሱስ ነው ከኩ ሐራቲ ካኒ አርሳ ኑፍተኤ ኢየሱስ ስለዚህ እሱ አይጠለንም ከናፊኒን ውገቱ የታረደልን ከኑፍ ቀለሜ የተሰቀለልን ከኑፍ ፈኒፈሜ ስለኛ መከራ ተቀበለ ኑቲፍ የሬ ቅናባ ከምባቴ እርሱ ሁሉ ግዜ ከኛ ጋር ነው እንዴራው እንደነዱካ ሁሉ ግዜ ስለኛ ጥብቅና ቆሟል ግዜውን ድማኑፍ ወቢተ እጅራ ሁሉ ግዜ ስለኛ መልካም ነገር አይቷል የራውን ድማኑዋን ጋር ያርገጅራ ሁሉ ግዜ ታኩላ እንዳይነካን ይከላከለናል የራውን ድማ የየነከነትን ቡኔ ኑራኤካ ታኩላ ማለት ደሞ አውሬ እንዳይመስላችሁ የየጀቹን ሞብነሰ ሰንት ፈቃዲ ያው እንደኛ ተፈጠረ ከነመኩመከኛው መማን የዲያብሎስ መሳሪያ የሆኑ ለሰይጣን አሜሻ ካንታን የዲያብሎስ አፈቀላጤዎች አፋኒ ሰይጣን አውራታን የሚያስመስሉ ወራት ፈከሰን ያሉበትን ቦታ የሚመስሉ ለፈጅራን ከፈካተን ለውነስ ሳይሆን ለውሸት ራሳቸውን የሸጡ ዱጋፊቱን ታይኒ ሶባት ካን ሶባፋን ማታሳኒ ጉርጉረን እንደዛ ማለት ነው አካስ ጀቹ ታኩላ ሲባል የየጀቹን አውሬ ከጫካ መጥቶ ቢነሰ ጫካ ከሳል ፈጀቹ የሚያጠቃቹ እንዳይመስላችሁ ካን ሲንቀፈቱም ሳይና ማንንም ክርስቶስ ያላረፈበት እኛም ቱ ክርስቶስ ከነራ ኢምፖፈነ የእግዚአብሔር መንፈስ ያላረፈበት
afurri waaqayyo kan irra hin buufanne maannum sow takula no enyum tiyu yejida maannum sow takula yinatqal enyum tu yejida imbutata cakkany no garajebes ayrarram garallaf aw endeza malatu no inji cakka yelello takula ma su egzaber endefettero fetru no minoro akas jechu damale yejisa cakka kesa innata enimak mo waaqayyo metjirata asu adellem isamiti የዲያብሎስ መሳሪያ ይሆነ ሜሻ ዲያብሎስ ወረታ አንጀቻ የዲያብሎስ እጅ ይሆነ አርከ ሰይጣን ወረታ የዲያብሎስ አይን ይሆነ እጅ ሰይጣን ወረታ የዲያብሎስ ምላስ ይሆነ አረበ ሰይጣን ወረታ የዲያብሎስ እግር ይሆነ ሚለ ሰይጣን ወረታ የዲያብሎስ ጠመንጃ ይሆነ ቃወ ሰይጣን ወረታ ሰው ማለት ነው ናማየቹ ስለዚህ እንጠንቀቅ ከናፊኔ ገነቹ ያምላካችን እግዚአብሔር ስምብሩክ ይሁን መቃወቀዩ ገኛ አይብፈው መልካም ረኛ እኔ ነኝ ትሴ ጋር ይነና ጀ አብ እንደሚያውቀኝ እኔም አብን እንደማቆ የራሴን በጎች አቃለው አለ አባንኮ አከና ቤኮ ሰከነ ባቆ ቤኮ አንስ ወለተኮ ንምቤካ ኦሎኒኮ ስነቤኮ ጀ በጎች ድምጽ እንሰማሉ አለ ኦሎኒኮ ስገሌኮ ነገው ጀ ተብለ እግዚአብሔር ይሁን ኡፍኒ ዋቀየው ፈ በጎች ድምጽ እንሰማሉ አለ ኦሎኒ ስገሌኮ ነገው ጀ ተብለ እግዚአብሔር ይሁን ኡፍኒ ዋቀየው ፈተው ነፍሰንም ስለበጎች አኖራለሁ አለ ልቡኮ ኦሎታፍኒን ከናጀ መልካምረኛ ተሴጋሪ እኔ ነኝ አለ አናጀ ክብር ለእግዚአብሔር ይሁን ወልፍኒ ዋቀየው ፈታው በክርስቶስ ያመናችሁ ክርስቶስ ይተከናመንታን ደስ በላችሁ ገመዳ ደስ በላችሁ ገመዳ በክርስቶስ ያመናችሁ ክርስቶስ ይተከናመንታን የክርስቶስን የግል አዳኛችሁ አድርጋችሁ ተቀበላችሁ ክርስቶስ ይኔ ዋቀፈይነ ከሰኒ ጎርተኒ ከመ ደስ በላችሁ ገመዳ እልል በሉ እልል ለኢየሳ ምክንያቱም ማሊፍ የነፍሳችሁ ረኛ ኢየሱስ ነው ትክሰል ቡገሰኒ ሰባ ትክሰል ቡገሰኒ ኢየሱስ ዋንታይ በኢየሱስ ያለ ኢየሱስን ካንቀቡ በኢየሱስ ይዞታ ያለ ሰው ነምኒ ክርስቶስ ከሰጅራቱ አያፍርም እንቃነው ህዝቤ ማለ ሰምኒ ኮጀደ ለዘላለም አያፍርም ማለ በረበራን እንቃነው ጀደ ክርስቶስን ያዘ ህዝብ ክርስቶስን ከንቀበ ነምኒ ክርስቶስን ቀበተ ለዘላለም አያፍርም በረበራን ቃነው ህዝቡን እግዚአብሔር አያሳፍርም ነመሳዋ ቀዩ እንቃነሱ ወንድሜ ሆይ እግዚአብሔር አያሳፍርም ኦቦሌሰኮ ዋቀዩ ሲንቃነሱ ኢየሱስ አያሳፍርም ኢየሱስ ሲንቃነሱ ኢየሱስ አያሳፍርሽም ኢየሱስ ኦቦሌቲኮ አትሲ ኢየሱስ ሲንቃነሱ ክብር ለእግዚአብሔር ይሁን ዋቀዩ ፍልፍናተው መልካምረኛ ተሴጋሪን እኔ ነኝ አለ ኢየሱስ አና ጀለ ኢየሱስ እውነት እውነት እላቸዋለሁ አለ ኡጉማ ኡጉማ ሲን እንጀዳ ጀለ መልካም ረኛ እኔ ነኝ አለ ተሴጋሪን አና ጀለ ከበለ እግዚአብሔር ይሁን ዋቀየ ፍልፍናተው በዚሁ እናበቃለን የእግዚአብሔር ስም ተመሰገነ ይሁን አሜን ካን መረጥን አምና ኡልፍኒ ዋቀየ ተፈአተው የአብርሃም በረከት ኤቢ አብርሃም የሲያቅ በረከት ኤቢ ኢሲያቅ ያዕቆብ በረከት ኤቢ ያዕቆብ ዮሴፍ በረከት ኤቢ ዮሴፍ የነቢያት በረከት ኤቢ ራጆታ የሐዋርያት በረከት ኤቢ ርገሞታ የእግዚአብሔር ሰዎች በረከት ኤቢ ኢጆሌዋ ቀዩ የቅዱሳን አንድነት በረከት ተኩማን ቁልቁል ኤቢ ተኩማ ቁልቁሎታ ከናንተ ጋር ይሁን እሲኒ ወጅናተው ለእግዚአብሔር ቀዩ ካልነተው አሜን